ሰላም እንዴት ናችሁ? ውድ የፍኖት ተከታታዮች በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮአችን ይዘንላችሁ የመጣነው አማርኛ ፊደላትን መማር ክፍል 6 ይሆናል። ወደ ቪዲዮ ከመሄዳችን በፊት እዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ እያደረጋችሁ ቻናሉን ይቀላቀሉ። እንዲሁም ቪዲዮ የተመቻችሁ ሰዎች ላይክ እና ሼር ማድረጉን አትርሱ። በግል እገዛ ለምትፈልጉ ሰዎች ወይም ደግሞ በግል ማጥናት ለምትፈልጉ ሰዎች ከታች ዲስክሪፕሽን ላይ ስልክ ቁጥር አስቀምጠንላችኋል ወይም እዚህ ስክሪኑ ላይ በመታየው ስልክ ቁጥር በኢሞ፣ በዋትስአፕ፣ በቴሌግራም እየገባችሁ እየደወላችሁ ማናገር ትችላላችሁ። በአጭር ጊዜ አማርኛ መጻፍና ማንበብ እንዲችሉ እናደርጉታለን። የአማርኛ ሆሄያት ክፍል 6 ዠ ዡ ዢ ዣ ዤ ዥ ዦ የኔነህ ዩኒቨርሲቲ ይቅርታ ያሬድ ይሳቅ ዮቶድ ደብተር ዱቄት ዲማ ዳቦ ዴስቲቪ ድመት ዶሮ ጀበና ጁስ ጂም ጃኬት ጄኔሬተር ጂፕ ጆሮ